ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልን። ዛሬ ደግሞ በአዲስ ነገር ተመልሰናል ማለት ነው። አዲስ ትግ ነብዩ ከባሏ ጋር ተፋታለች። ጋይስ ይኸውላችሁ፣ አይዘቢባ ዘቢባ አላችሁ። መች ተጋባች እሷ? ገና ሳስበው በዚህ ዘመን ትዳሩ ወንዱም ሴቱም ልክ አይደለም። ስፔሻሊ ወንዱ፣ እውነት ወንዶቹ ጭንቅላታችሁ እንደው ለእሱ ደስታ ነው። እኔ ለነገሩ ፍቅር እንዳለባት ከሱ ድሮ ማውቃለሁ። እኔ እውነት ለመናገር ማለት ነው። እሺ፣ ይገርማቸዋል። እኔ እንግዲህ ወሬ ነው፣ ጭምጭምታ ነው። ሜላት ነብዩ ከባሏ ጋር ተፋታለች። ጋይስ ይኸውላችሁ፣ አይ ዘቢባ ዘቢባ አላችሁ። መች ተጋባች እሷ? ገና ዘቢባ ማይቀር አይቀርላትም። የምሬ ነው ሜላት፣ የምር ሲሪየስ፣ እግዚአብሔርን ሜላት ተፋታለች አሉኝ እና በጣም ነው ሰርፕራይዝ የሆኑት። ግን አያችሁ፣ አንዳንዴ በቤተ ክርስቲያን ስር መደበቅ ወይም ቤተ ክርስቲያን ውስጥ ማስመሰል ይጠቅማችኋል። ስማችሁ እንዳይነሳ ከበር ያደርጋል። ደግሞ የሚገርማችሁ ነገር ማለት ነው፣ በጣም የሚገርማችሁ ነገር ሽማግሌው ደግሞ ያያዘ ልደት አሉ። ይህ ቶስቷሳ እሱ ነው አሉ። ያያዘ ልደት አሉ። አይገርማችሁም ጋይስ? የምር ያያዘ ልደት አሉ ሽማግሌው አሉ። እንዴ በጣም እኮ ነው የሚገርመው። በጣም እና ለክርስትና ተጠርቶ ነው የመጣው። ያው ህዝቡ ስለሚባልን ይሄ ህዝብ ተምቻ አደለ፣ የት ሄደ እንዴት ሆነ ባሏ ስለሚባል ነው እንጂ ተለያይተዋል። ጋይስ ፈጣን መረጃ ጠርጥር፣ ምን ችግር አለው? ነገ የኔንም ትዳር ካገኛችሁት ማስጠጣቸው አይቀርም። ስለዚህ ምን ብላስጣላቸው? የምር እግዚአብሔርና ተፋተዋል ማለት ሽማግሌ አስታራቂ ያያዘ ልደታ ማለት ነው። ግን ተለያይተዋል አብሮ አይደሉም። ይሄ ነው እንግዲህ። እንኳን ደስ አለህ በት በል። የምሬን ነው። እዚህ ነው ወይ? የምሬን እኮ ነው። ሰው እንደዚህ ነው። እና ምን ልላችሁ ፈልጌ ነው ጋይስ፣ ትዳር ቀልድ ሆኗል። ትዳር በጣም ቀልድ ሆኗል። ሰው በትዳር በጣም ነው የሚቀልደው። አይስዌርን እንግዲህ የኔን ወሬ ሰምተሽ ሚሉ ከባልሽ ጋር ብትታረቅ ይሻልሻል፣ ከምትዘባበሽ ብትታረቅ ይሻልሻል። አንቺ እንኳን ታረቂያለሽ፣ እሱ ጥጋበኛ ነው አሉ። ወሬን የሰማሁት ወይኔ ጉዴ። በጣም ቴንኪዩ። ብዙ ኮመንት የጻፍሽው ባነሻል ማለት ነው። እኔም እኮ የጠየኩት ለክርስትናው የለበሱት ልብስ አንድ አይነት አይደለም ከባሏ ጋር። አያችኋ? እኛ ኢትዮጵያኖች ለወሬ የሞትን ሰዎች እኮ ነን። የምር እግዚአብሔርን በቃ አይናችን ጨረር ነው ስራችሁ። በምክንያት ነው ሰውን ስናይ ስርስር ብለን እንዲህ ብለን ነው የምንገባው። ምክንያቱም እኔም ልክ እንደናንተ ነው። የክርስትናው ጊዜ የእሱን ልብስና የሚላትን ልብስ እያስተያየሁት ነበረ፣ የአበሻ ቀሚሷ ማለት ነው። ከዛም በኋላ ነው የአቶስቷሳ ነው እንግዲህ አውርቶ የሰማሁት፣ ከሰው የሰማሁት ማለት ነው። የአቶስቷሳ አውርቶ ሰማሁ። እኔ ደግሞ ዩቱበር ነኝ፣ አወራለሁ መጥቼ። ምክንያቱም ይሄ ሪል ነው፣ ውሸት አይደለም። ትዳር እንደዚህ ነው። ለእንደዚህ አይነት ትዳር ነው የምትሯሯጡት ጋይስ? አትሯሯጡ። ሌላው ደግሞ መነግራችሁ ሌላ መረጃ ደግሞ ልስጣችሁ። ሴትቶቼ ቱርክ መሄድ ዱባይ መሄድ በጣም ያሳዝናል። ያ ሳሮን በነገራችን ላይ ቂጧ አይደለም ማለት ቂጧ ያን ያል የገነን አይደለም፣ ወገቧም እንደዚህ የሚያዝ አይደለም። ያው እንግዲህ ቱርክ ላይ በአይናችሁ ያያችሁ ሰዎች እኔ የማወራውን ወሬ እውነት መሆኑን ታውቁታላችሁ። በጣም ኤዲቲንግ ትጠቀማለች ሳሮን፣ በጣም ማለት ነው። ኤርሚ ስራ ሆገኛ ጸሎተኛ ሰጋጅ፣ ሃይማኖታችሁ ላይ ሙስሊም ከሆናችሁ እንደዛው በጣም በሃይማኖታችሁ በቃ በጣም በፊት እግዚአብሔር ወይ ጤና ስጠኝ ምናምን እያላችሁ ነው አይደለም። እግዚአብሔር ትዳሬን አቆይልኝ ትዳሬን ባርክልኝ እያላችሁ መስገድ ማስመሰል አይደለም። ይሄ ቤተክርስቲያን ነጠላ ለብሰች ስለሄድሽ አርብ ለብሰች ስለሄድሽ አይደለም እያስመሰልች እሁድ ሰንበት ፎቶ ባኪ ወይ አምላኪ እንዲያል ነው የምንጸልየው። በነገራችን ላይ ትዳሬን አቆይልኝ ትዳሬን እንደ ርችት እንዳትበትንብኝ አምላክ ያደራል። ዘንድሮ የሚጸልየው ጸሎት እንደዛ ነው ጋይስ። ገንዘብ ስጠኝም አይደለም ትዳር ከያዘች አምላክ ያደራህን ከሴቱ አይን ሸፍንልኝ ባሌ ጸሎት የምናደርገው
ጋይስ እኔ በዚህ ጊዜ ማታ ማታ ጸሎት ምናደርጉ እንደዚህ ያለ አምላኪው ያደርሃል። የምር ከሴቶቹ አይን ሸፍንልኝ፣ ትዳሬን አቆይልኝ፣ ትዳሬን አበርክትልኝ፣ ትዳሬን እንደርችስ እንዳትበትንብኝ አደርሃል። ከስጠኝ ጤና ስጠኝ የምትሉት ጋይስ እንዴ በማ ተፋቱ ተፋቱ። ኖርማል ሆኗል፣ ኖርማል ማርያምንም እናንተ በአርቲስቶች ስለምታውቁ ነው እንጂ በየቤቱ ብሰቡ በቃ ወይ ፍቺ ወይ ድብድብ ነው፣ ጦርነት ነው። እና ውድ ቻናል ቤተሰቦች እንደምታዩት ነው የሜላት ነብዩ ተፋተዋል ማለት ነው። እኔ ደስ ከምትለኝ ሊያ ግን በዚህ በአሁኑ ደስ ያለሽ ነው የምትመስዩ በመፋታታቸው ማለት ነው። የምር እየሳቀሽ ምናምን ያወራችሁ ሊብ ላይ ና ግን በጣም ከምትመቸኝ ነገር ደግሞ ግልጽ ከሚባሉት ሰዎች ነች። እና ሊቾ ይመችሽ ይመችሽ። ግን እቺን አንዳንዴ ቅናት ቢጤ ስላለብሽ ጣል አድርጊያት። እና እንግዲህ አርቲስቶቻችን ትዳር አልበረክትላቸው ብሏል ብላለች ሊያ። በዚህ አጋጣሚ ግን ባሎቻችሁን ሴቶች እየደበቅ አርጉ፣ ሸሸግ ያረጉት ነገር ነው። ዘንድሮ ሶሻል ሚዲያ ላይ የወጣ ነገር በቃ እውነት ነው። ለካ አይን በጣም ከባድ ነገር ነው፣ በጣም ማለት ነው። ምክንያቱም ልታይ ልታይ ያለው ሰርግ በሙሉ እየተፋታ አስቸግሮናል። እና ሊያም እንግዲህ ሴቶችዬ እንደመከረቻችሁ ባሎቻችሁን እንደኔ ሸሽጉ ደበቅ አድርጉ ብላለች። እና እውነት ነው፣ የተደበቀ ነገር ጥሩ ነው፣ ለምንም አይጋለጥም። የሰው አይን የሚባል ነገር አለ፣ የምር ትዳር ላይ ማለት ነው። በቃ ሶሻል ሚዲያ ላይ አብዛኛው ብዙ ጊዜ ልታይ ልታይ የሚሉ ነገሮች እድሜ የላቸውም፣ ትዳር ምንም አይበረክትም። በቃ ስቲል በጓደኝነትም ከሆነ አገቡ ተብሎ ተወርቶ ሳያልቅ ተፋቱ ይቀድማል ማለት ነው። ያው በእርግጥ የእህል ውሃ ነገር ቢሆንም ግን አንዳንዴ ነገሮችን በልክ ብናደርገው። አሁን እንደው በእንደዚህ አይነት መልኩ እየደገሱ አርቲስቶችማ ደግሞ ብሶባቸዋል። መፋታት ነው፣ ተጋቡ ብለን ሳንጨርስ መፋታት ነው። እና እንደ ሊያ ድብቅ ድብቅ አድርጋችሁ አግቡ ሴቶች። ይሄ ሶሻል ሚዲያ ላይ አታውጡ። በቃ የዘንድሮ ትዳር እኮ በቃ መከራችንን በላን እኛ። አግብተዋል ብለን አውርተን ሳንጨርስ ተፋቱ ነው የሚባለው። ና በጣም ከባድ ነው። በዚሁ አጋጣሚ ሶሻል ሚዲያ ያየው ነገር አይበረክትም። እንግዲህ ሄኖክ ድንቁ እድል አለው፣ አሁን መመቻቸት ይችላል። ምናልባት ባለፈው ስታገባው ወይኔ ብሎ ከሆነ ማለት ነው። እና እኔ አላልኩም ደግሞ እሱንም ሊያንች ያለችው ና ሞክር እድልህን ተብላል። እንግዲህ ድጋሚ ግን የምር በጣም ነው የሚያሳዝነው። በእንደዚህ አይነት ነገር ትዳር ሲፈርስ ልጅ እየወለዱ ምናምን ከባድ ነው። እና ብቻ እንግዲህ ፈጣሪ ሁነን ዘንድሮ ትዳር አለ ማለት በጣም ከባድ ነው። በጣም ከባድ ጊዜ ላይ ነን እና ምን አይነት ጊዜ ላይ እንዳለን ራሱ መገመት ይከብዳል። ድሮ ቤተሰቦቻችን እናቶቻችን እንዴት ነው ተጋብቶ የሚኖሩት? በቃ ሶሻል ሚዲያ ነው የሚያፋታው ብዬማ እኔ ወስኜ ጨርሻለሁ። ከባድ ነው። ብቻ ለማንኛውም ይመቻችሁ። ሜላት ነብዩ ተፋታለች። በጣም ነው የሚያሳዝነው።